ይስጥልን የተወደዳችሁና የተከበራችሁ ተመልካቾቻችን፣ እንደምሰንብታችኋል። ይህ የአብርሃም እንግዳ መርሃ ግብራችን ነው። የዛሬን የአብርሃም እንግዳ መርሃ ግብራችንን ወደ እናንተ የምናደርሰው እዚህ ጎሮ ገብርኤል አካባቢ ነው። ጸሎት አድርሰን መርሃ ግብሩን ጀምረናል። የዛሬው የአብርሃም እንግዳ እንግዶቼ መነሻቸው ዝዋይ ደብረ ጽዮን ደሴት ካፈራቻቸው ፍሬዎች መካከል አንዱ ናቸው። በልጅነት በድቁና ሲያገለግሉ ጆሮ ገብ በሆነው ድምፃቸው ተመርጠው አዲስ አበባ መጡ። መንፈሳዊ ትምህርትን በመቃብር ቤት፣ ዓለማዊ ትምህርትን በቅድስት ሥላሴ ትምህርት ቤት ጀምረው በሮማንያ የማስትሬት ዲግሪ ተምረዋል። ባለቤታቸው እትዬ በብዙዎች የሚጠራ ስማቸው ነው። በትንሣኤ መጽሔትና በድምፀ ተዋሕዶ ጋዜጣ በብስራተ ወንጌል ሬዲዮ ጣቢያ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሐዋርያዊ ድርጅት ትብብር የተለያዩ መንፈሳዊ መልእክቶችን በማስተላለፍ ከልጅነት እስካሁኑ ዕድሜ ቤተ ክርስቲያንን እያገለገሉ ያሉ እናት ናቸው። የዛሬ የአብርሃም እንግዶቼ አቶ ለይኩን ብርሃኑና ወይዘሮ ንብረት አበበ በውክልና ከቀረበው ልጃቸው ከዶክተር ዳግም ለይኩን ጋር ቆይታ ያደርጋሉ። ሁሌም እንደምለው ብዙ ታተርፋላችሁ። ቆይታችሁን ከኛ ጋር አድርጉ። እንግዶቼ ለዚህ ቃለ መጠይቅ ፈቃዳችሁን ሰጥታችሁ በመኖሪያ ቤታችሁ በፍቅር ስለተቀበላችሁኝ በእግዚአብሔር ስም እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ። እኛም እናመሰግናለን። እንዴት ሰነበታችሁ? እግዚአብሔር ይመስገን። አባ ዝዋይ ደብረ ጽዮን ማርያም ቤተ ክርስቲያን በድቁና ሲያገለግሉ በድምፆ ማማርና በቅዳሴ ትጋትዎ ተመርጠው ወደ አዲስ አበባ እንዲመጡ የተደረገበትን አጋጣሚ እስቲ ወደ ኋላ ተጉዘው ትንሽ ያጫወቱኝ። አዎ፣ በጣም ልጅ ነበርኩኝ። ያን ጊዜ ብዙ ጊዜ እዛ ዝዋይ ደሴት ውስጥ ዝዋይ ገዳም ይባላል፣ እዛ አካባቢ ትምህርት ቤት አለ። ገዳሙ ብዙ ጊዜ እዛ ውስጥ ብዙ ካህናት እዛው አካባቢ የፈሩ ናቸው። እኔም ገና ከልጅነቴ አባትና እናቴ ያው ወደዛ ወደ ገዳሙ እንዲሄድና የስለት ልጅ ስለነበርኩ እዛ አካባቢ ስራችንም ይቅር፣ አንተ መንፈሳዊ ትምህርት መማር አለብህ በሚል ወደዛ ወደ ገዳሙ ወሰዱኝ እና የክርስትና አባቴ ነበሩ እያመላለሱ። ከዛ ተራራ ነው፣ በጣም ከፍተኛ ቦታ ነው። እዛ አካባቢ ያው እየወሰዱ ያስተምሩኝ ነበረ። በጣም ትንሽ ነኝ፣ ግን እግዚአብሔር በእውነት ፈቃዱ ሆኖ ብዙውን ጊዜ እዚያ አካባቢ ያለውን ትምህርት ቶሎ ቶሎ ነው ያጣለፍኩት። እዚያ በነበርኩበት ጊዜ አቡነ ሉቃስ የሚባሉ የአርሲ ሀገረ ስብከት ሊቀ ጳጳስ በዛን ጊዜ እዛ አካባቢ ቤትም ሰርተው እዛ አካባቢ ይኖሩ ነበረ። እሳቸው ጋር እንደዚሁ ቅዳሴም መዝሙርም ራሳቸው ቅዳሴውን የደብረ አባይ ቅዳሴ እያስተማሩን እየቆነጠጡን እዛ አሳደጉን። መጨረሻ ላይ ወደ አዲስ አበባ የመጣሁበት ዋናው ምክንያት እዛ አካባቢ አንድ አባት አባ ሀብተ ማርያም ወርቅነህ ይባላሉ። በዛን ጊዜ ሊቀ ስልጣናት ሀብተ ማርያም ወርቅነህ፣ አሁን በቅርብ ጊዜ ነው ያረፉት፣ አቡነ መልከ ጼዴቅ ይባላሉ። እሳቸው ለጉብኝት ወደ ደብረ ጽዮን ይመጣሉ እና እዚያ ብዙ ልጆች ነን፣ በጣም ወደ 60 ያህል ከ60 በላይ እንሆናለን። እዛ አካባቢ ላይ እንደዚሁ ሲያዩኝ፣ እርግጥ ትንሽ በሁሉም ነገር ማለት በዜማውም በምኑም ትንሽ እራመድ ስለነበረ ማለት ከዚያ በኋላ እሳቸው አዩኝና
ልጄ አንተን ይዤ ወደ አዲስ አበባ ወስጄ ማስተማር ፈልጋለሁ በዛን ጊዜ እንግዲህ 12 አመት ምናምን ገደማለሁ ብሆን ነው ይዤ መውሰድ ፈልጋለሁ አሉኝ አይ ቤተሰቦቼ አይፈቅዱልኝም በጣም አስቸጋሪ ነው እዚህ ሀገር ቤተሰብ ልጅ ሲሄድበት አይወድምና እንዴት ይሻላል ምናምን አልኳቸው ግድ የለም እኔ አባታችን አቡነ ሉቃስን ካስፈቀድኩ በቃ ላንተ ምንም ችግር የለም አሉኝ እሺ አልኩኝና ለጊዜው ሌሊቱን አንድ ቦታ አሳደሩኝና በኋላ ሌሊት ከሳቸው ጋር ልሳፈር ሲሄድ በኋላ አቡነ ሉቃስ አይ ይሄ ልጅ እርግጥ በጣም የምፈልገው ልጅ ነው እኔም ራሴ ለማስተማር ሞክሬ ነበር ቤተሰቦቹ ግን በጣም ያስቸግሩታልና የለም ዝምብላን ልትወስድ አንችልም አይሄድም አሉ አላሳቸው የለም እኔ በጣም እንትን ብዬበታለሁ በዚህ በልጅ ይዤ መሄድ አለብኝ አሉ በኋላ ከሳቸው ጋር ሲከራከሩ ቆይተው መጨረሻ ላይ አይሆንም አሉ እዛ በኋላ እሳቸው ቀሳሉና ሊወጡ ሊሄዱ ሲሉ መሳፈሪያ ገንዘብ ያን ጊዜ 15 ስቆጥረው 15 ብር ሆነ እንደዚሁ የተሸፋፈነ ገንዘብ ወረወሩልኝ እና እንደምንም ብለህ እንድትመጣሉ ከዛ በኋላ እኔ ያንን ገንዘብ ተቀበልኩኝና ጊዜ አርጌ ከዛ በኋላ ቤትም ሄድኩኝ በኋላ ልቤም አልቀመጥ አለ በቃ እንደዛ ካሉኝ በኋላ መሄድ አለብኝ ብዬ አሰብኩኝ አንድ መምህር የነበሩ ጾመ ድጓ የሚያስተምሩኝ በኋላ እሳቸው እኔ ይዤ ሄዳለሁ ግዴ ለምናምን አሉ በ1957 ዓመተ ምህረት ይዘውኝ አዲስ አበባ በ57 ዓመተ ምህረት ህዳር 27 ቀን ገባሁኝ ስገባ እንግዲህ የአባ ሀብተ ማርያም ቤት መቼም ያን ጊዜ ሊቀ ስልጣናት ናቸው ታጅቦም ነው ሄደው የጃንሆይ የካቢኔ መንፈሳዊ ካቢኔ አባል ናቸው ማታ ደረስን ሊያስገባን የሚችል ሰው አልነበረም በጣም ተቸገር በኋላ እንደምንም ብለን መቃብር ቤት አደርንና ጧት ተነስተን እሳቸው ግቢ በር ላይ በቃ ቆም በኋላ እሳቸው ሲወጡ በድንገት እኔን እዛ ከእሳቸው ጋር እንደዚህ ሲያዩም በቃ ደነገጡ ውይ መጣችሁ አሉ አዎ መጣን በቃ በጣም ተቀበሉኝ ተደሰቱ በጣም ተደሰቱ በቃ ልጄ እኔ አሁን ና ቢሮ ይዘውኝ ሄድ ወደ ቢሮ በል እንግዲህ ከዛሬ ጀምሮ የኔ ልጅ ነህ አስተምርሃለሁ እስከ መጨረሻው ድረስ ትልቅ ሰው ትሆናለህ እና አስተምሬ እስከ መጨረሻው ድረስ ለቁም ነገር አበቃሃለሁ አይዞህ በርታ አሉኝ እሺ አልኩኝ ከዛ በኋላ ቤታቸው ወሰዱኝና እሺ እንግዲህ አሁን ዘመናዊ ትምህርት ነው ወይንስ መንፈሳዊ ትምህርት ትፈልጋለህ አሉ አይ እኔ መንፈሳዊ ትምህርት ነው የምፈልገው ዘመናዊ ትምህርት በኋላም ይደርሳል አሁን መንፈሳዊ ትምህርት ፈልጋለሁ አልኳቸው እሺ እንግዲህ መንፈሳዊ ትምህርት ከፈለክ መንፈሳዊ ትምህርት የሚማረው መቃብር ቤት ውስጥ ነው መቃብር ቤት ተቀምጦ ነው መንፈሳዊ ትምህርት የሚማረው እየተለመነ ስለዚህ ያንንም እንድታውቅ መቃብር ቤት መስፈን መምህር መስፈን ወልደ ማርያም የሚባሉ ነበር የድጓ መምህር እሳቸው ጋር ልከሃለሁ አሉ አሃላ እሳቸው ጋር ብዙ ተማሪዎች ነበሯቸው ሄድኩኝ እዛ አንድ መቃብር ቤት ተሰጠን በጣም በቃ እሳቸውም ከሊቀ ስልጣናቱ የሄድኩኝ ስለሆነ በጣም አከበሩኝ ወደዱኝ እኔም ደግሞ በትምህርቴ በጣም ጎበዝ ሆንኩኝ አንደኛ ጾመ ድጓውን የጀመርኩትን ጾመ ድጓ ጨረስኩኝና ወደ ድጓ ተዛወርኩኝ ያልሰማር ቆየሁ ከዛ በኋላ አንድ 7-8 ወር እንደሆነኝ ብቻ ወደ አንድ አመት እንደተጠጋኝ አሁን እንግዲህ ያው አገሩንም አወቅኩ ምን አወቅኩ ዘመናዊ ትምህርት እንድማር ነገርኳቸው ለሊቀ ስልጣናት በኋላ መንፈሳዊንም ዘመናዊንም
تماره له قدي لهم تجري لهم بالزاوية قد سلاسي من فصاية مرت بيت جباهون الزاوية يتماركو من فصايونهم كساعات بوهلا دقواهون يتماركو عند جنام دمو ليروتشن مية مية كريستيان تمرتوجي يتماركون كساعات بوهلا الزاوية قد سلاسي ماره له بوهلا بمش الرشا لاي يقولونم كان يوم تنش عند كموكر كون بوهلا يقولون نكر كات أنه بوهلا زاك الدس اللاسي فتنونينا دمسين دي تندهونا كايو بوهالا هاي بمجمرا تاكين يوس اللاسي تلم عمدالو هزا تلم عمدكونينا كزا بوهالا كولتور بوهالا اندزيخ وده لاين يو يجانهوي جانهوي فلقزي مياسك الدسو بس هزا قبو هزا بدوكونا يو هدود ساكو بمتو كان بيشانو مكادسوني زي كدسكو ساجل جيل كزابو هلا من هلا متاجل جلو زي اجل جل كتنجدي ك همسا سبات اسكا سلسا عرات متمرن رسمو ك همسا سبات اسكا سلسا عرات بسلسا عرات ودو جاجل هيكون مالنا ك همسا سبات كزابو هلا يعني مولون بكا زابتام بتام استريكتون يستمرون برا أبونا تاديوس يبالون ينبروت أباس أقايا يبالالو ممرس أقايا يمس أحمى مرناتشو يقوندر لك أباس نبرو بوهالا ساتشو دمو يمس أحفون يستمرونال بزو قزي يان قزي أبونا مرقوريوس أباس ليبانوس يبالو نبار يعني يقنا وطات منوكسي نبرو كسر شوكار مس أفتح حدثاتنا بري كسر حاله كان عندك أنا دمو ماتا ياو ثمرتين كان يتمارك ماتا دمو يعني كسر حاله عند زاسل طلوا أطالب ياو كسوستينيا بمجمرة سوستينيا قبل قبام بوهالا سدستينيا بنيا جزينة فتنا يتجمرو سدستينيا تفتن كون ጥሩ ውጤት አገኘው ከዛ በኋላ ሰባተኛ እና ስምንተኛ እዚያው ስላሴ አመካከርኩኝና ከዛ በኋላ ዘጠኛ እና አስረኛ አስራ አንደኛ ተፈሪ መኮንንና ዳግማዊ ምኒልክ ትምህርት ቤት እንትን አልኩኝ በዛን ጊዜ እንግዲህ በ64 ዓመተ ምህረት በተለይ ትንሽ ረብሻ ነበር በጣም ተማሪው እንትን ሊል ነበር ያው ከስልሳ ሶስት ዓመተ ምህረት ጀምሮ ምንም ብዙም ትምህርት አልነበረ በኋላ እኛ እንግዲህ እዚያ እያገለገልን እዛ ትምህርቱም ሲቋረጥ ጊዜ አይ እናንተ አሁን እኔና አንድ ቀሲስ በላይ የሚባሉ ነበሩ ቀሲስ በላይ ተገኝ አሁን አርፈዋል በጣም ጎበዝ የሆነ ወንድሜ ነበረ አብረን ከሱ ጋር ሁኔታችን አዩ ከዛ በኋላ ጃንሆይ ጋር አስቀርበው ያው እሱም በጣም ኃይለኛ ድምጻም ነበር ያው ጃንሆይ ሲመጣ የሚቀደስ እሱ ብርሃነ መስቀል እኔ ሶስታችንን እንግዲህ እዛ እንትን እንለው በኋላ እሱ እዚያ ያንን ትምርት ሲቋረጥብን ጊዜ ለጃንሆይ ነገሩና ለመጀመሪያ ጊዜ ሮማንያ ስኮላርሺፕ በጽፈት ሚኒስቴር አማካኝነት አገኘን ከዛ በኋላ ሁለታችን ተመርጠን ወደ ሮማንያ ሄድን ማለት ነው አቶ ለይኩን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ብዙ ያገለገለ ወንድማችን ነው ተነጋራ የተገናኘ ነው የተዋወቅ ነው በ1958 ዓመተ ምህረት ጀምሮ ነው ይሄም እሱ ከክፍለ ሀገር በ1957 ወደ አዲስ አበባ ገብቶ ዝቅድስ ስላሴ በካህናት አገልግሎት በድቁና እያገለገለ በነበረበት ጊዜ ሊቀ ስልጣናት አባ ሀብተ ማርያም ይባሉ የነበሩ አቡነ መልከጼዴቅ በኋላ በሳቸው አማካኝነት በንጉሱ ትእዛዝ የተቋቋመ ድርጅት ነበረ ኮርስ ሲያዘጋጅ ሬዲዮ ፕሮግራሙን ከፍቶ ኮርስ ሲያዘጋጅ እኔ ወደ አዲስ አበባ መጣሁ
خورسو تكافاي هوني كذا كعقل جلوت انتن كان بركوبات عقل جلوت ودزي خورس لما عدرج متاو بزيان جزيه كماش كان خورس يادرن بزولك عون تنبرو زاري بسنا درجة يالو إن أبونا إلياس هون زاري يسويدن يتلا بتبوتش بأوروبا بلك بسنا عقل جلوت يسونو دوس عبال ديروتشم لك عون تيالو بات خورس نبرة يعني خورس عدرجن دمو لكهنات يتقوا قامه يا كهنات مرتبية نبرة كهنات مثال التمبت جماشون كان زيادة تمر جماشون كان دمو ككهنات وقارا يا زمناوي تمرت إن مارسل نبرة ليكون هون زاري تاريخون من النجارلات ليكون يعني زي داق أنهنو تطلع لك وشو داق أنات عنده هنو يا جلجل نبرنا بتمرت لاي عند لاي إن مار نبرة بزيهون يتا لتوسطن جزية عبرن يتمارن قوي تنال بحال عني ودي سراسهد السم تمرتون وده هلتن يادر جاون سيجرس وده رومانيا هدو برومانيا او تيولوجي تمرتون جرسو كمت بحالا ببيتا كهنات بتلايو سرازر فوش بتلايو ممرياوش عقل قلوال كزيان بلاي يا عريسي حاقر سبكت سراسكياج وانا سراسكياج كونو ياغلغل نبر بزين غزي انداوم ليك كهنات ليكون نو ميبالي نبره بهالا اغلغلوتون بزياو ياله ودا قاي مسقل ازيا بالو يقاي مسقل قرنچاف بهالا فينت ودا قاي مسقل جبتو انه ازيا بمياغلغل بس غزي بزو سرا سي سرا يقويه بهالا مودا اديس عمتو بزياو بقاي مسقل بزو سرا يسرا بحالا في النت كنورا بحالا اهون يطورتا مبتو اكبرو بتاكسيانين بترفقزيو ياغلق غلق ميگيني واندماتشنو تامل كاشتاتن قدي ويزارو نوراتن باقدوس رايل بتاكسيان مراي برهانات سنبت تمرت بيت بالات تغو اغل قلوت بركاتا تاماريوج اتيي سلميلوات انيم من قديخ اتيي يالكون دما اندا تاماريوج وا يمكتلنو يميوانو እንደው ካባዬ ጋር እንዴት ተገናኛችሁ? የሰንበት ትምህርት ቤት እንደው የልጅነት ጊዜሽ ምን ይመስላል? በፊት ምናቀው ቤተ ክርስቲያን ሄደን ተሳልመን አስቀድሰንም ሆነ መምጣት ነው ወደ ቤት። አሁን ይሄ ወደ ኋላ ቀርቶ በቅርብም ነበር እንግዲህ አዳራሽ የለም ያው በግቢ ውስጥ ነበርና ተሰባስበው ዝማሬ ሳይ ትምህርት ሳይ ነው ከቤት ሰዎች ወደ ኋላ ቀርቼ ከታተል ነው ወደ ቤት ይሄዳለሁ። በሚቀጥለው መስመጣ እንዲህ አይነት ፕሮግራም አለ። አሁን መዝገብም እንዳለብኝ ምንም መቅረብም እንዳለብኝ አላቅም። ብዙም ከጓደኛም ጋር አልነበርኩም ከቤተሰብ ጋር ብቻ ነው የምወጣው። እዛው ላይ እየደጋገምኩኝ ሲሄድ ግን ያው እዛው እንደመደበኛ ሆንኩኝ ማለት ነው። እዛ በቃ ቀረብኩ መዝገባም ሲሉ ብዛትም ነበረው የሚሰባሰበው በዛን ጊዜ በአካባቢ ያሉ ወጣቶች ወዴትም የማይሄዱ አዲስም እንደምሆኑ መጠን ሰው እየተጠራራም እየተፈላለገም እየተሰማማም ሲሄድ እኔም አሁን እዛው እንግዲህ ተቀላቀልኩኝ ማለት ነው። ስንት አመት ተመረጥ ይሆናል? እኔ 63 አመት ተመረጥ ነው። 1963 ነው ያን ጊዜ ራሴ አራተኛ አምስተኛው ክፍል ተማሪ ነኝ። በትምህርትም በእድሜ ትንሽ ነኝ። አሁን እዛ ተቀላቀየ በቃ በዚህ ባባልነቴ በመውጣት በመገባቴ ግን ተመስጦም ነበርኝ ማለት ነው። ሰዎችም ሁሉ ስለማት እዛም ተመስጪ ነው የሚሄደው። እኔ በቃ እንግዲህ አንድ ጊዜ እግዚአብሔር ሲፈቅድ ሲጠራሽ እንዴላል እንጂ እኔ ከቤት ተገፍቼም ተበረታትቼም አይደለም። እዛ ይሄድኩኝ ብቻ በማየው በመሰማው ተስቤ እዛ በመከታተሌ በቃ እንደዚህ ያለኝን ሁኔታ ሲያዩ አንድ ድል መጣ ለማህበሩ። እኔ በአገልግሎትም ላይ አልነበርኩም በምንም አልነበርኩም በአባልነት በመውጣት በመገባት ላይ ነው ያለሁት። እና ይሄ የመጣው ኮርስ ምን ነው ከዚህ ከቅድስት ስላሴ ካቴድራል ነው። እዛ የመጀመሪያዎቹ ናቸው ቀደምት ናቸው የሰንበት ትምህርት ቤት ለማደራጀትና እነሱ በጣም የተጠናከሩ ናቸው። ይሄን እንደ ድል ለመስጠት ለሶስት አድባራት ይሄ ኮርስ ሲመጣ አንደኛው ለ ወጣቶች ጉድ እንትን ማን ነው ወጣቶች መንፈሳዊ ማህበር ነው የሚባለው በዛን ጊዜ ሰንበት ትምህርት ቤት ከመባሉ በፊት ይሄንን ክራይቴሪያ የሚያሟላ ብለው ከብዛት ነው እንጂ መቶ ከዛ በላይ የሚሆን ሰው ነው ያለው አባላት አሉ። እና የሚያሟላ ሲሉ ደግሞ ይሄም ርቀት አለው
زاو سايوتو قدام نوي بالال يا بوتانا دفروني إني نمي على النات أيلم أني بمها بروس مرت بقى أني مفلقي أبيت من قبل شيء ساس فكر من يتقاو مينا قريلا نعم أنت اللي تمرد أشوف الزان قري يالنين هنيتا بما يسنو مي مسلين يا ومن فسأه إن بوتا هيدو ليكتاتل يميتشل لدن ما أنو بميل لون الناس أنا ويمتاو آه كورس من سلت أنا أنا هالشي بوتاو يتنو بوتاو سبتا بيت الناقل بيت سمالي بيت الناقل قدامي سيتوش قدامنا الناس زا سيد دمو بقاني ليو تمستو عدر بني زاو يقدامون نرو ينوركو يقدامون سراتي يتكتاتل كوين ودا أربا قن أكابي يميونون كورس زاو بقا جرس كوين ناني ودا بيتي مملسم بيت سبو تشمتو مياس جگرون يلا الزاو تكتاتي يني موتاتو نبرن دوم كزا جرشي جنك من كورس نايت؟ الزاو كريستياني أو يهيوتن بزو عينت مرتوشنا چون نزين كورس يميساتون كاتي سوا يه تملالوس كازي كاري درجت በዚያን ጊዜ ትልልቅ ሰባኪዎች ናቸው ያሉት እንደዚህ አይነት ስብከትም አይተስፋፋም ይለም እነዚህ ውስን ሰባኪያኖች ከአዲስ አበባ ድረስ እየመጡ ራሳቸው አባ አብተ ማርያም ወርቅነህ እንግዲህ የቅድስት ሥላሴ ካቴድራል አስተዳዳሪ ናቸው እና ገዳሙን በሱ ስር ነው የሚጣበቀውና እርሳቸው ራሳቸው ይመጣሉ ትምርት ይሰጣሉ እና በቀን በጣም የተወሰኑ ፕሮግራሞችን በሙሉ በቃ አከታተላለሁ እዛው ነው ኑሯችንም አዳራችንም በዛም ላይ ደግሞ ያንኗኗር ስርዓቱን ሁሉ ነው ከትምርቱም በላይ ያንኗኗሩ ስርዓቱ ሁሉ ነበር የመሰጠኝ ትምርት የሚባለውንም መንፈሳዊ ትምርት የሚባለውንም የመጽሐፍ ቅዱስ ትምርት የሚባለውንም ከዛ ነው የቀሰምኩት አሁን ያንን ኮርስም የመፈጸም እድል የገጠመኝ እኔ ነኝ ከኔ ጋር የሄዱት ከኔ ጋር 3 ነበሩ ሁለቱ በመሃል አቋርጠው ሲወጡ እኔ ከዛ ጭርሼ መውጣቴ ትልቅ መስጋና ለኔም ለማህበሩም ይዤ ነው የተመለስኩት እንደውም አሁን አላስተውስም እንጂ የተሰጠኝንም ሰርተፍኬት ነገር ወይም ማስረጃ ለማህበሩ አስረክቤያለሁ ከዛ በኋላ እንግዲህ ወደ አገልግሎት ነው በቀጥታ የተሰማራሁት ምንም ያልነበርኩት ሰው በዛች በሁለት ወር ትምህርት ሁለት ወርም በማይሞላ ትምህርት ታንጬ ያን ጊዜ በቃ ቀጠልኩኝ እኔ ከሌላዎቹ ምንም ሳላቀው እኔ መሰራውንም ሳላቅ ምንም ሳላቅ ብቻ በእግዚአብሔር መሪነት ተደፋፍሬ እኔ ቀናም ብዬ ሰው ማየትም ችሎታ የለኝም የመናገርም የመቅረብም ችሎታ የለኝም ግን በቃ በመነሳሳት ያንን ክፍተት በመሙላት አስተማሪ በሌለበት ጊዜ ራሴን በመከታተል ባለበት ጊዜ እከታተላለሁ በሌለበት ጊዜ አስተምራለሁ እንደገና ደግሞ እነዚህን መምህራኖች በሙሉ ከያሉበት ከቢሮአቸው ከያሉበት ቦታ እየጋበስኩኝ በዚያን ጊዜ ለቅዱስ እስራኤል ቤተክርስቲያን አይታወቅም አቅጣጫው አይታወቅም አቅጣጫው እና ቤት ጋ ነው የምንመጣው ወይ ቤት እንድረስ የታገኘናለሽ ይያሉ እነሱን እስከ ካሳንቺስ መለስ ድረስ እየሄድኩኝ እነርሱን ይጀበጣለሁኝ እነዛ ደግሞ መምህራኖች በዚያ ትምህርት ቤት ማለት በሰንበት ትምህርት ቤቱ ተገኝተው የማያውቁ የማያውቁ ስለሆነ እንደውም በቃ ሌሎቹ ትልልቆቹ መከታተል ጀመሩ እና በዛ እነሱንም እየጋበዝኩኝ እኔም ደግሞ ትምርት በሚገኝበት ቦታ ኮርስ ይሰጣል በተለያየ ቦታ አያመልጠኝ ከቀለም ትምርቴ ብልጫ ሰጥቼ ይሄንን ኮርስ በያለበት እከታተላለሁ ስልስል እዛው ማስተምራለሁ እዚህ እከታተላለሁ የመንፈሳዊ እንትን ባለበት ቦታ ብቻ አስሽ ነው እና በዛው መስመር ነው ተነሳስቼ መንፈሳዊ ጽሑፎችንም ለመጻፍ በቃ ለጋዜጣም ለመጽሔትም ለሬዲዮ ፕሮግራም በማዘጋጀትም ይሄን ሁሉ ታዲያ ማንንም የሚረዳኝ ሰው የለም በእውነት ራሴው አንብቤ ራሴው በቃ ያንን ተከታታይ ያን ሬዲዮ ጣቢያ በማቀርበው ፕሮግራም ላይ የማዘጋጀው ነገሮች ሳንሱር ሲደረግ ከማለፍ በስተቀር አንድ ጊዜም ወጥቶብኝ አያውቅም ናሰልሰል እንደው አምድ ቋሚ አምዶች ሁሉ ተሰጡኝ የቤተሰብን አምድ አዘጋጅ ነበር እንደዚሁ እንዳንቺ በየቤተሰቡ ወይም ረጅም ጊዜ በትዳር ላይ የኖሩ ወይም በጀማሪነት ያሉ ወይም ደግሞ አዳዲስ ሙሽሮች ሲጋቡ የነሱን ፎቶግራፍ አጥቼ ስነ ጽሁፎችን በመጻፍ በዚህ በዚህ በቃ ተቀባይነት አገኘው አንድም የሚነቅፈኝ ሰው የለም ስራዬን የሚደግፍልኝ ሰው ሞልቷል ለምሰራው ስራ ግን ድጋፍ ሰጪ የለኝም ራሴ በማንበብ መጻፍቶችን በማንበብ ቀበ ትኩረቴ ወደ መንፈሳዊነት
ራም ቀጥዬ ተመልሼ በራሴም ፈቃድ ወደ ገዳሙ እንደገና ተመልሼ ሄጄ ነበር እና በዛ ባክሽን በሴት መምህራን ነው መካሄድ ያለበትና አንቺ ነይልኝ ተብሎ ከቤት ድረስ አንዲት መነኩሴ ተልከው ከእናት ካባቴ አስፈቅደው እንደገና ወደ ገዳሙ ሄጄ እዛ ደግሞ ገዳሙ ትምህርት ቤት አለው። በዛን ጊዜ በወሎ ድርቅ ምክንያት ህፃናት ልጆችን ተቀብሎ ነበር ገዳሙ ሴቶቹን ጌቲ ሰማኒ ቤት ደናግል ወንዶንዶቹ ደግሞ በቅዱስ ጳውሎስ መንፈሳዊ ትምህርት ቤት ተቀብለዋቸው ነበር። እነዛን ልጆች አስተምር ነበር የቀለም ትምህርት። በዛ የቀለም ትምህርት በአካባቢው ከህብረተሰቡ አካባቢ ስለነበር ያ ትምህርት ቤት የአካባቢው ልጆች ደግሞ ይማሩ ነበር። ያኔ የቀለም ትምህርት ያው በየገዳሙ ትምህርት ቤት ነው። በዛ የሚመጡትን እኔ በራሴ በዝግጅት በማድረግ እኔ ምንም የማስተማር ስልጠና የለኝም። የቀለም ትምህርት ሁሉ ሰጥ ነበር እና በጣም ትልልቅ ልጆችን አፍርቻለሁ። በአሁኑ ሰዓት ብዙዎቹ ውጭ አሉ። በዛ ደግሞ በሚኖሩበት ቦታ እንደዚሁ ሰንበት ትምህርት ቤቶችን እያሰባሰቡ እያስተማሩ እያደራጁ ቤተክርስቲያን እንኳን የበላይ ኃላፊነት ደረጃ ይደርሳሉ። እኔ እግሬ ስር እየተከታተሉ በቀር ቤት ይደርስ ነው መተው የሚጠሩኝ። ለአንድ ቀን እኔ መራሴ መለየት አልፈልግም። ያለኝ ክፍት ጊዜ በሙሉ ማሳልፈው እዛው ቤተክርስቲያን ውስጥ ነው እና የሚሰበሰቡ ልጆች ካገኘን ተሰብስቦ ነው ሲያው ይሰብሰብ የሚሉ ልጆች ካሉ ቁጭ ብዬ እነሱን ማስተማር እንጀምራለን። በቃ ገደብም አልነበረውም ለእሁድ። ያው መደበኛ ፕሮግራማችን እሁድ ይሁን እንጂ በዚህ እየቀጠልኩኝ ያው ብዙ ተከታዮችን ያፈራሁት። አሁን ውጭ ዓለም የሚኖሩ እነ ታደለች አስፋ፣ እነ አበባ አስፋ፣ ይልማ ዘማሪው ከህፃንነቱ ጀምሮ ያስተማርኩት ልጅ ነው። ያው ይህ ደግሞ የተሰጠው ነው መዝሙሩ መጽሐፍ ቅዱስን ግን ከእናቱ አደራ ብለው ነው የሰጡኝ እና እየተከታተለኝ በምሄድበት በምወጣበት ሁሉ እሱን እና ሌሎች ትልልቆች ዛሬ እኔን አስተምረሽኛል ሲሉ እኔ ደግሞ ዛሬ አፍራለሁኝ። በጣም ትልልቅ ደረጃ የደረሱ ልጆች አሉ በውጭውም በዚህም እና ብዙ ያፈራቸው አሉ። እነ ትግስት በቀለ እና ብዙ ወርቅ በቀለ አሁን እያደራጁ ያሉት በጣም ብዙዎች አሉ። እንግዲህ ሁሉን አንቆጥርም። ሁሉን ከቆጠሩን የማይቆጠሩት እንደ ዋና ዋናዎቹ በዚያን ጊዜ ከነበሩት እና እነሱም እንዳውም አደራጆች ነበሩ። እኔ አሁን በአጋጣሚ ያው በጋብቻ ምክንያት እንግዲህ ይህንንም አገልግሎቱም ሁሉንም ትቼ ወደ ክፍለ ሀገር ሄድኩኝ ማለት ነው ከትዳር በኋላ። ከአባባ ጋር መቼ ዓመተ ምህረት ነው የተገናኛችሁት ብዬ ነበር። እሳቸው ጋራ ያው እኔው በዛው ባለኝ አገልግሎት እሳቸውም እዛው የወጣቶች በአንድ ወቅት የወጣቶች ጉዳይ መምሪያ ኃላፊ ነበሩ በሰንበት ትምህርት ቤት እና በዛው አካባቢ ያው ሌላ ሰው ነው ያስተዋወቀን። 71 ዓመተ ምህረት መጨረሻ ድረስ ነው የተዋወቅ ነው። እዛ በኋላ ለሶስት ዓመት ቆይተን በ1974 ዓመተ ምህረት ነው ጋብቻችንን የፈጸም ነው። በድምፀ ተዋህዶ ቅድም በመግቢያ ብየዋለሁኝ በጋዜጣ በመጽሔት የተለያዩ መንፈሳዊ መረጃዎችን ለአንባቢ ታቀርቢ ነበረ። ይዘታቸው ትኩረታቸው ምን ላይ ነው? የቤተሰብ አምድ አዘጋጅ ነበረ። በወጣቶች በጤና ብዙ ጊዜ በመደበኛ እንደ መደበኛ የቤተሰብ አምድ እና የጤና አምድ ክርስቲያናዊ ህይወት በሚል አንዳንድ ጊዜ ደግሞ አስፈላጊ በሆነ ጊዜ ደግሞ በሚመለከት በወቅታዊ ነገር ባለው ነገር እየጻፍኩኝ ጽሁፌን አስረክባለሁ። ሶስት ጽሁፎችን ሳቀርብ እና ከታተመ ሳንስር ዶኖ ካለፈ 50 ብር ይከፈለኛል በሶስት ወር ማለት ነው። ለእኔ ደግሞ ያ በጣም ትልቅ ምንም ቤተሰቦቼን ሳላስቸግር በቁም ነገር ላይ እየዋልኩ የምጠቀምበት ገንዘብ ነው። ይሄም ባለፈው ጊዜ ደግሞ እንደነገርኩሽ በሰንበት ትምህርት ቤት በተአልፌ መምህር ከሆንኩም በኋላ 40 ብር ይከፈለኝ ነበር። ብፁዕ ወቅዱስ አቡነ ተክለ ሃይማኖት ደሞዝ ላይ ለስብከተ ወንጌል ማስፋፊያ ብለው በሰጡት መሰረት እኔም ከወንዶች ወንድሞቼ ጎን ተሰልፌ ባለሁበት ደብር እያገለገልኩ ያው በማስተምረው ላይ በዛው እንድጸና አደረጉኝ። በማስተምርበት ቦታ ምንም የተቃውሞ ከመደገፍ በስተቀር የሚመጡትን ልጆች ሳስተምርላቸው በቤተሰባቸው እምነት ተሰጥቶኝ እኔ ካለሁበት ቦታ ከሆነ የትም ቦታ እንዲሄዱ ይፈቅዱላቸዋል ቤተሰቦች እና በዛው ቀጠልኩኝ ማለት ነው። ዋናው መደበኛዬ ያው ሰንበት ትምህርት ቤቱ ነው። ወደ ዶክተር ልምጣ።
بوكلنا نزاريك الرفقة وسكي بيت سوونا ستوك. إيش؟ سنتين يا لجنة هي بيتو. إيش؟ يا بيت ولا تين يا لجنة. هتي عند سيد لجنة تعلتشو هتي مقدم تبالا لج. يعني ولا تين يا لجنة. سوستينياو بروك يبالا بروك ليكون. كزان راف ليكون. أنا ما هتم ليكون. بمعي حاكم نين. يكدوك من نوال معي በዛም ደሞ የደም ስር ህክምና በዛ ሰብ ስፔሻላይዝ አርኬ ያለሁት እንዲሁም በአዋሳ ዩኒቨርሲቲ አስተማሪም ነኝ። ይሄው ነው ማስተማሪ ቤቱ ነው ለበል ከማን የተወሰደ ነው? እንግዲህ ከሁለቱም ይሆናል። በምን አይነት ስነ ምግባር ነው ያደጋችሁት? እዚህ ቤት በመወለድ የተለየ ድለኛ ነኝ የምትለው ነገር አጫተኝ እስቲ። ያ ሁለቱም በቤተ ክርስቲያን አገልግሎት በማስተማር እኔ መጥቶት ስለዚህ በእኛ ማስተዳደግ ውስጥ የቤተ ክርስቲያኑ እምነት ከፍተኛ አስተዋጽኦ ነበረው። የቤተ ክርስቲያኑን ስርዓት ሴቶች በትንሽነት እድሜያችን ነበር ጾምን ጸሎትን ቤታችን ውስጥ እንዲሁም እኛ ውስጥ መቅረጽ የሚፈልጉትን መልካም ስነ ምግባሮች ምሳሌ አርአያ በመሆን ነበር ያሳደጉን። ወደ ቤተ ክርስቲያንም ሄደን መሰረታዊ ትምህርት እንድንማር አበረታተውናል። ከዚህም ደግሞ በተጨማሪ በተግባር ደግነትን ርህራሄን አሳይተውናል። የዛን አስፈላጊነት አሳይተውናል። በተግባር ሰው ማክበርን ትህትናን እንዲሁም በተሌላ አቃርገው ታማኝነትን ሐቀኝነትን እነዚህን የመሳሰሉ መልካም ስነ ምግባሮች በማሳየት ነው ያሳደጉን። ሌላው በቤተሰባችን ውስጥ ከፍተኛ ትኩረት የሚሰጠው ያው የትምህርት ጉዳይ ነው። በትምህርታችንም የሚያስፈልገንን ነገር በማሟላት እንዲሁም ለከፍተኛውን ትምህርት እንድናገኝ ጥሩን ትምህርት እንድናገኝ ከፍተኛ መስዋዕትነት ከፍለውልናል። በተጨማሪም በትምህርታችን በደንብ እንድንተጋ ትኩረት ሰጥተን እንድንማር በየጊዜው ያበረታቱናል። የላቀውን ደረጃ ከፍተኛውን ደረጃ ሁሉ ጊዜ እንድናገኝ ሁሉ ጊዜ ይመክሩናል ያበረታቱናል። ከዚህም በተጨማሪ ራሳችንን እንድንችል አርገውን ያሳደጉን ነፃነት በመስጠት ያምናሉ። ለምሳሌ ራስን መቻል በምን በምንድን ነው እሷን ያስተዳደግ መንገድ ለተመልካቾቹ ብናካፍላችሁ የተሻለ ይሆናል ብዬ ነው ማስበው። ስለዚህ እንደው ራስን መቻል አድርገው ሲያሳድጉ ምን ምን ይያሩ ነው ያሳደጉት? አዎ ያው ወደ አንድ አይነት ነገር እነሱ ወይም ከመጡበትም ሊሆን ይችላል ወይም ወደ አንድ አይነት ነገር ከመቅረጽ ይልቅ የራሳችንን ምርጫ የራሳችንን ፍላጎት ጥንካሬያችንን በማገናዘብ የራሳችንን ምርጫ እንድንመርጥ ነው ያበረታቱን የሚራዱን። ከዚህም በተጨማሪ በእድሜያችን የሚመጥነውን ኃላፊነት በመስጠት ቤት ውስጥ በእድሜያችን የምንችለውን ኃላፊነት በመስጠት ያንን ኃላፊነት በመውሰድ የኛን ራስ ኮንፊደንሳችንን በደንብ ከዛ ጊዜ ከትንሽነታችን ጊዜ ጀምሮ እንድናዳብር አድርገውን ያሳደጉ። ለምሳሌ አልጋችንን ማንጠፍ ሊሆን ይችላል ወይም ደግሞ የበላንበት የተመገብንበት ምግብ ህሳን ማንሳት ሊሆን ይችላል ወይም ደግሞ ቤት ውስጥም ትንሽ አደግስንልም ቤት ውስጥ አሁን ለምሳሌ እኔ ምግብ ማብሰልም እችላለሁ ይሄንንም እንደ ኃላፊነት ወስጄ ሰራ ነበር። ቤት ውስጥ አንዳንድ በአቅማችን የሚመጥነውን ስራ እንድንችል አድርገውናል። ይሄም ደግሞ አሁን ላለንበት ጊዜ በጣም ጠቅሞናል። እሺ እሺ አባ ደከሞት እንዴ? አረ ደህና እሺ እሺ። እንግዲህ ቀደም ሲያጫውቱኝ መቼም ወደ ሮማንያ ለቴዎሎጂ ትምህርት ተላኩ። አዎ። ምንድነው ተምረው የመጡት? አዎ እንግዲህ ወደ ሮማንያ ከመሄዴ በፊት አንድ ዋናው ነገር ለዚህ ስኮላርሺፕ እድለኛ እንድንሆን ያደረገን በቤተ ክርስቲያን ውስጥ በመንሰራው አገልግሎት ነው በመንሰራው እንቅስቃሴ ነው። እና ወጣቶችን በማስተማር ልክ እሱ አንዳለችው ማህበረ እስጢፋኖስ የሚባል አንድ ማህበረ ስላሴ እና ማህበረ እስጢፋኖስ የሚባል ማህበር አቋቁመን ወጣቶችን እዛ የመጀመሪያዎቹ የወጣቶች ማህበር ዲቃነ መናብርት ሆነን እኔና
كاسيس بلاي تجن هلتاكن يعني نمرانا برا بزامكن ياتي تنسى يا كابابيو سو هلو بمولو بكا لك عند تلك سوتش ادرغو يجمتن برا بزوج تلالك سوتش يماتو نيجا يمارونا برا بزيمكن ياتي تنسى scholarship سيماتا لنيا كلمه تسطو بزامكن ياتي ودا رومانيا ولتاكنم ودا رومانيا هيد ازيا لما جمّر عجزي يرومانيا بيتا كريستيان ليتوبيا أرثوذكس هادو بيتا كريستيان يستطيع سكولارشيب نبّرة، بتأم بكبرنهم يتقبلون زم ما كابي بتأم يا كبرون نبّرة، النا بمجمّر قان قان تمر ليلا ليلا من تمرت كتمر نبوهلا سيميناري واستقبل، لسيميناري واستقبلن يبيتا كريستيان የሁለተኛ ደረጃ ትምርቶች የሚባሉ አሉ። እነሱን ሰሚናሪ ከጨረስን በኋላ እንደገና ወደ ኮሌጅ ገብተን ትምርታችንን ቀጠል ሁለታችንም ያው በማስተር ዲግሪ እኔ በሃይማኖት ታሪክ ዲግሪን አግኝቼ ተመለስኩኝ እሱም ደግሞ በመጽሐፍ ቅዱስ ነው መሰለኝ ታሪክ እንደዚሁ ዲግሪውን አምጥቶ ጨርሶ 6 አመት ሙሉ ቆይተን ቋንቋውንም ተምረን የቤተክርስቲያኑንም ትምህርት ተምረን ብዙ ጊዜ እናተኩር የነበረው የምስራቅ ኦርቶዶክስ አብያተ ክርስቲያናትና የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ልዩነት ምንድነው ያን ነበር ሪሰርች ማደርገው በተለይ ሁለተኛ ደግሞ እስልምናና ክርስትና በኢትዮጵያ ውስጥ እንዴት አርገው ነው አብረው ሊኖሩ የቻሉት የሚለውን ሪሰርች ሁለቱን ነው ሪሰርች ያደረኩት በባችለሩ ያው ያንን እንደገና ደግሞ ልዩነት ያለበትን ልዩነት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንና ሌሎቹ አብያተ ክርስቲያናት እንደገና እነዚህ ኦርድ ኦሪየንታል ኦርቶዶክስ ቸርች የሚባሉ ለብቻ አምስቱ አብያተ ክርስቲያናት እንዴት አርገው ስርዓታቸው ምን እንደሆነ ያንን ለነሱም በማሳየት በተለይ በሪሰርች ጊዜ ይሄልን በ ኮሌጅ ውስጥ ሁሉ እንትን እናደርግ ነበር ትምህርት እንሰጥ ነበር የኛ ኢትዮጵያን ቤተክርስቲያን እንዴት እንደሆነች ይሄ እነሱ የሚሉት አውጣኬ ይላሉ እነሱ እና የኢትዮጵያን ቤተክርስቲያን አንድ ባህሪ ብላታ ምናለች ብለው ይናገራሉ የኛን ተዋህዶ የሚለውን ቃል ብዙም እንትን አይሉም አያውቁትም እኛ ግን አንድ ባህሪ አንድ መለኮት ስንል ብዙ ጊዜ ያለ መጨመር ያለ መዋሃ እንትን ያለ መደመር እነዚህ አምስት ነገሮች አሉ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እንደዛ አድርገን ነው የምናምነው ተዋህዶ ስንል አንድ ባህሪ ብቻ ማለት አይደለም እንደገና ደግሞ አንዱ አንዱን ዋጠው አንልም በቀጥታ ሁለቱም እንደ ነፍስና እንደ ስጋ ሁለቱም አንዱ ባንዱ ውስጥ ሆነው ይኖራሉ በዚህ ምክንያት ነው ተዋህዶ የምንለው ብለን እዛ አካባቢ ላይ ኮሌጅ ውስጥ በጣም ከፍተኛ ክርክር ያደረግን እንማርም እናስተምርም ነበር የነሱንም ሁኔታ እንማር ነበር በመጨረሻ ላይ 6 አመት ከቆየን በኋላ ሀገሪቱ ትንሽ ተረጋግታለች በ69 አመት ምረት ትንሽ ተረጋግታለች ስለተባለ አይ እኛ ሰላም ከተፈጠረና ትንሽ ነገር ከተረጋጋ ሀገራችን ገብተን ቤተክርስቲያናችን ማገልገል አለብን ብለን ከብዙዎቹ እኛ ቆራጥ ውሳኔ ወሰንና ወደ ሀገራችን መጣን በዛን ጊዜ መንግስቱ ኃይለ ማርያም አንድ አዋጅ አውጆ ነበር አገራችን የናታ ሀገር ጥሪ የሚል ወጥቶ ነበር በዛ አማካይነት ተነስተን መጣን
ትምርታችንን ከጨረስን በኋላ ወደ ሌላ ትምርት ብዙዎቹ ሲሄዱ እኛ ያንን በቃ ተተን ብዙም ነገሮች እድሎች ተገኝቶ ነበር ያን ሁሉ ተተን አገራችንን አገለግላንን ቤተክርስቲያናችንን አገለግላንን ብለን መጣን እዚህ ከመጣን በኋላ ያው እንግዲህ በዛን ጊዜ 69 ዓመተ ምህረት ትንሽ አስቸጋሪ ጊዜ ነበር